ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው አጥሚትን ነው እና እንግዲህ አጥሚት ለመስራት የሚያስፈልጉ ነገሮች ለአሁኑ እዚህ ያቀረብኳቸው ናቸው እና ይሄኛው የአጥሚት ዱቄት ነው። ይሄ ቀረፋ ነው። ይሄ ተልባ ነው፣ ተቆልቶ የተፈጨ ተልባ ማለት ነው። ይሄኛው ቅርንፉድ፣ ይሄ ቅቤ ነው። ለመጀመሪያ ጊዜ ይሄ ነው የሚያስፈልገው። ይሄንን ዱቄቱን ከኢትዮጵያ ነው ያመጣሁት እኔ እና የአጥሚት እህል ነው። የአጥሚት እህል ስናዘጋጅ ዋናው አጃ፣ በመቀጠል ገብስ፣ ትንሽ ስንዴ፣ ዘንጋዳ እንደዚህ እያለ ይሄዳል። አሁን ለመግለጽ ቪዲዮውን ማራዘም ነው የሚሆነው። ስለዚህ ሄሎ ሀበሻ ላይ ጽፌዋለሁ። ለአዋቂም ለህፃንም ይሆናል። እዛ ላይ ጽፌዋለሁ። ሄዳችሁ ያንን ማንበብ ይቻላል፣ ዱቄቱን ለማዘጋጀት ከተፈለገ ማለት ነው። ከዛ ውጭ ግን እዚህ ሀበሻ ስቶርም ሆነ ሌላ ቦታ ወይም ከኢትዮጵያ የአጥሚት እህል የተዘጋጀ ማምጣትና መጠቀም ትችላላችሁ። ማስፈጨት ከፈለጋችሁ ሄሎ ሀበሻ ላይ ሄዱና ማስፈጨት ይቻላል። አይታችሁ እንዴት እንደሆነ አሰራሩ ማለት ነው። እና አሁን ይሄንን ለመጀመሪያ ጊዜ ካቀረብኩኝ እንዴት አድርገን ነው አጥሚት የምንሰራው የሚለውን እናያለን በተግባር ማለት ነው። ይሄ ባዶ ዕቃና ይሄ መበጥበጫ አለ። እዚህ ጋር ደግሞ ለአጥሚቱ መስሪያ ውሃ ሊፈላ የደረሰ ውሃ አለኝ። ይሄኛው ምናልባት ከወፈረብኝ ማስተካከያ የሞቀ ውሃ አለኝ ማለት ነው። እነዚህ ከተዘጋጁ ምንድነው የምናደርገው? ዱቄትና ውሃ እዚህ እናደርግና እንመተዋለን። ትልቁ ጥንቃቄ መጀመሪያ እቃው ላይ ውሃ ነው የምንጨምረው። በርከት ያለ ውሃ፣ ትንሽ ውሃ፣ ያልበረከተ ውሃ ከጨመር ይጓጉልብናል። ስለዚህ የምንሰራውን አጥሚት ያህል እንደ ባለቤቱ ወይም እንደ ተመጋቢው መጠናችንን አውቀን ውሃውንም እንደዛው ማረግ አለብን እንጂ ውሃ ካነሰው ወይም መጀመሪያ ባዶ እዚህ ላይ የምትበጠብጡበት ዕቃ ላይ ዱቄቱን አስጨምራችሁ ከላይ ዱቄቱን የምትጨምሩ ከሆነ ውሃ ሳትጨምሩ ይጓጉላል። ስለዚህ መጀመሪያ ውሃ ነው የጨመርኩት። ከዛ በኋላ የጣርኳት ውሃ ምን ያህል ነሽ ነው፣ ምን ያህል አጥሚት ነው የምሰራው ነው ያን ገምትና እንደ ዱቄቱ ውሃ ማንሳት አለ ማንሳት ነው የሚወስነው። 1 2 3 በእኔ እንደዛ ይበቃል ብዬ ገምቻለሁ። ከዛ እንደዚህ ነሰዋለሁ ማለት ነው እንዳይጓጉልብኝ። ውሃው መጀመሪያ ከቀደመ በፍጹም አይጓጉልም እና አጥሚቱ እንኳን የሚበዛ መስሎ ከታየ የፈላውን ውሃ መቀነስ ነው። ስለዚህ ይኸውላችሁ ይሄ ማጥለል አይፈልግ ምን አይፈልግም። ትንሽ ቀጠን ያለ ይመስላል። እስኪ ልጨምርበት። እንደዚህ ነው። አሁን ምናልባት የጓጎለ መስሎ ከታያችሁ በማጥለያ ማጥለል ያስፈልጋል። አንዳንዱ እህል እምቢ ይላል፣ ሻይ የማይል አለ ማለት ነው። ስለዚህ አሁን ይሄ አልፈላም። እስቲ ምናልባት ከሚቀጥንብኝ በኋላ ማስተካከል ስለምችል እዚህ ጋር ቀንሳለሁ ማለት ነው። ከዛ እሳቴን ጨምርና ቶሎ ቶሎ ጨምሬ ያማስላለሁ። ይሄው ጓጎላ የለው። አሁን ይሄንን እንዳይጓጉል ቶሎ ቶሎ መጨመር ነው። ከዚህ በኋላ ቅቤ ጨምራለሁ። ለምንድን ነው? ለጣዕምም ቅባትነቱንም ስለምንፈልገው። ሌላው ደግሞ ድስቱ አይዝም መጀመሪያ ቅባት ስንጨምርበት ማለት ነው። እንደ ቂጣ ውስጡ ይይዛል አጥሚት ስንሰራና ለዛ ይረዳዋል። ከዛ ይሄንን ቅመም እጨምራለሁ። የተፈጨ አይደለም፣
ጥሬውን ነው የምጨምረው። ለጣዕም ስለሆነ መጀመሪያ ይሄንን እጨምራለሁ እና አጥሚቱ ትንሽ ስለሆነ እንዳይበዛ ይሄን ብጨምር ጥሩ ነው የሚሆነው። እንዳይበዛ ማለት ነው። በትንሹ ሲሆን ጣዕሙ ቆንጆ ይሆናል። ቅርንፉዱን ጨምሬያለሁ። አሁን እንግዲህ የአጥሚቱ ዱቄት፣ ቅርንፉድ፣ ቀረፋ፣ ቅቤ ነው እዚህ ውስጥ ያለው። ይሄንን እስከሚፈላ ድረስ አማስላለሁ። ከዛ በኋላ እሳቱን ቀንሼ አሁንም ካጠገቡ አልጥፋም። ለምን ሊገነፍል ይችላል። ውፍረቱን ማየት አለብኝ። ስለዚህ እስኪፈላ ጠብቄ ከዛ በኋላ እሳት ቀንሼ ቀስ እያልኩኝ ብስል እስከሚል ድረስ አማስላለሁ ማለት ነው። እንግዲህ እናየዋለን፣ እንገናኛለን። እሺ ይኸው እዚህ ደርሰናል። በጣም በስሏል። ወፍሮ ውሃ አላስጨመረኝም። በራሱ ነው የተስተካከለ። ይኸውላችሁ እዚህ ድረስ ነው የደረሰው። የመብሰሉ ምልክት ይኸውና እዚህ ጋር እንደ ይሄ ቅርፊት የመሰለ ነገር አውጥቷል። እንደገና አረፋ ነገር እንደ እህሉ አተማመስ ነው። ቆንጆ የታመሰው ብዙ አረፋ ነገር አያመጣም። ትንሽ ደግሞ ማመስ የቀረው አረፋው በርከት ይላል። ያ አረፋ የምንለው ወይም ከላይ የምናየው ነገር ይብዛም ይነስም እሱ መጥፋት አለበት። ልክ በዚህ መልኩ ማለት ነው። ቅድም ያሳየኋችሁ ይሄ ደግሞ የመብሰሉ ምልክት ነው። እስከዚህ ደረጃ ድረስ አማስየዋለሁ። መጀመሪያ ልትገምላችሁ እስከሚፈላ የግድ ቶሎ ቶሎ መማሰል አለበት። እሳቱን ጨመር ቀነስ እያደረግን እንደውም ይቺ አጥሚቷ ትንሽ ስለሆነች ነው እንጂ ብዙ ከሆነ ሊያቆይ ይችላል፣ ጊዜ ይወስዳል ማለት ነው። ሌላው በጣም መብሰል አለበት። ቆንጆ የታመሰ ከሆነ ለማብሰል የምንፈጀውን ጊዜ ይቆጥብልናል። እምስ የቀረው ከሆነ ግን መብሰል አለበት ለጣዕም ማለት ነው፣ እንዲጣፍጠን። አሁን እንግዲህ ቅድም የጨመርኩትን አይታችኋል። አሁን የሚቀረኝ ነገር አለ። ምንድነው የሚቀረኝ? ጨው ጨምራለሁ። እዚህ ላይ ብዙ እህቶቼና እናቶቼ እንደውም አጥሚት በፊት ለእናንተ ማስተማር ሳልጀምር በፊት አጥሚቱ ቆንጆ እንደሆነ ነው አስተያየት የሚሰጡኝ። እኔ እኮ ትንሽ ጨው ጨምራለሁ እና ቅርንፉድ እንዳቀረፋ ጨምራለሁ እያልኳቸው ነው። በዛ መልኩ ይሄ ለተጠቃሚው ቆንጆ ነው ጣዕሙ ብዬ ነው ያሰብኩት። ስለዚህ ጨው ስንጨምር በጣም ትንሽ እዚህ ላይ በማያስታውቀው ሁኔታ ነው። ካስታወቀ አይጣፍጥም። ስለዚህ በጣም ትንሽ እንጨምራለን ጨው ማለት ነው። ደግሞ ይቺ ማማዬ ወጥ ይመስል ለምን ጨው፣ ቀረፋ፣ ቅርንፉድ እንዳትሉ። ስለዚህ መተው ትችላላችሁ። እኔ ቆንጆ ነው ያልኩትን ሁሉ አስተምራችኋለሁ ስላልኩኝ በቃ ማምንበትን ነው ማስተምራችሁ። እናንተ እኔ የጨመርኩትን ነገር እዚህ ካልጣማችሁ መተው ትችላላችሁ። ምንድነው እንደፈለጋችሁት መጠቀም ትችላላችሁ ማለት ነው። እና አሁን ይሄ በዚህ መልኩ ትንሽ እሳት ልጨምር። ማር ጨምራለሁ። ማርም ከላይ ነው የሚጨመረው። ለምን እንደማቀው ማር ብዙ ሲተከተክ ውስጡ ያለው ንጥረ ነገር ሊጎዳ ስለሚችል እንደ አስፈላጊነቱ ማር ጨምራለሁ ማለት ነው። ከሌለም በስኳር ብቻ መስራት ይቻላል። ሌላው ስኳር ጨምራለሁ። ስኳሩን በርከት አደርጋለሁ እና እያየሁ ነው የምጨምረው። ካነሰኝ እጨምራለሁ። አሁን ምንም ይሄን ለማማማትና ትንሽ አማስለን ጣዕሙን ለመቅመስ ነው እንጂ ካሁን በኋላ በስሏል የሚፈጀው ጊዜ የለም። ተክተክ ካለ በኋላ እንቀምሰዋለን። ሳማስለውም ይሟሟል። ውፍረቱ እንደፈለጋችሁ ነው። አሁን ለኔ ቆንጆ ነው ማለት ነው። እሺ ቀምሰዋለሁ። ትንሽ ስኳር እጨምራለሁ። ከፈለጋችሁ ስኳር ብቻ ወይም ደግሞ በማር ብቻ ማሩን ማብዛት ወይም ደግሞ ስኳሩን መቀነስ፣ ስኳሩን ማብዛት፣ ማሩን ማብዛት መቀነስ ይቻላል።
እንግዲህ ይበቃዋል። አሁን ሌላ የማሳያችሁ ነገር አለ። ለጥያቄ ላይ ከተልባ ጋር እንዴት አድርገን ነው አጥሚት የምንሰራው የሚል ስላለ ለዛ መልስ እንዲሆን ሁለት አይነት ቪዲዮ መስራት አያስፈልግም፣ አንድ አይነት ስለሆነ አሁን ይሄንን አጥሚት ለሁለት ልከፍለው ነው። ለሁለት እከፍለዋለሁ ማለት ነው። ተልባ የሌለውና ያለውን ለማሳየት ማለት ነው። እሺ እዚህ ዕቃ አዘጋጅቻለሁ። አንዱን ተልባ ለሌለው፣ አንዱን ተልባ ላለው ለማድረግ መጀመሪያ ተልባ የሌለውን እቀንሳለሁ እዚህ ማለት ነው። ወይም እንዲህ ከሚሆን እንዳይንጠባጠብብኝ እንዲህ ባረግ ይሻለኛል። ይሄ ምንድነው? ወንፊቱ የግድ ነው አጥሚት ከሰራን በኋላ መኖር ያለበት። ምክንያቱም የተለያዩ ነገሮች የመሳሰሉ ነገሮች እና እነዛ የጨመርኳቸው ቅመሞች መውጣት ስላለባቸው ማለት ነው። ስለዚህ ያው ወንፊቱ ላይ ቀረውን ይኸው በቃ ጥርት ያለ አጥሚት ነው የሚሆነው። ከአሁን በኋላ ተልባውን እንዴት ነው የምንጨምረው ነው። ተልባውን ስንጨምር ጥንቃቄ ያስፈልጋል። ትንሽ ነው የሚበቃው። ይለደልዳል ወይም ደግሞ ይወፍራል። ከዛ በውሃ እበጥብጠዋለሁ ማለት ነው። ትንሽ አጥሚታችንን እንትን እንዳይለው ይኸውላችሁ እንዲህ እናደርግና እዚህ ላይ እንጨምረዋለን። ይሄ ነው እንግዲህ አጥሚት በተልባ ማለት ወይም ደግሞ ተልባ ከአጥሚት ጋር ስንመገበው እንዴት እናደርገዋለን ለሚለው መልስ ይሄ ነው ማለት ነው። እና አሁን ፈላ ካለ በኋላ መተው ነው። መንተክተክ የለበትም። በጣም ይለደልዳልና ደግሞ አፍ ላይ ልስልስ ይላል። ስለዚህ ይበቃዋል። ይኸውላችሁ ትንሽ መፍላት ጀምሯል። ይበቃዋል። አጠፋዋለሁ እሳቱ። የድስቱ ሙቀት ራሱ በቂው ነው ማለት ነው። እዚህ ላይ ነው ጥንቃቄ የሚያስፈልገው ተልባ ከአጥሚት ጋር ለመጠጣት ማለት ነው። ከላይ ጭምር ወጥት በቃ እናሁን ይሄንን ጨረስኩኝ። የተልባውን እዚህ ጋር አሁንም አጠለዋለሁ። ይሄው ቅመሙ ምኑ የበሳሰለው ነገር የጓጎለም ካለ ወጥቷል ማለት ነው። ስለዚህ ይሄን እንዲናረግና ይሄውና ይሄው አጥሚቱ ለምግብ ቀርቧል። አሁን ጨርሰናል። በዚህ መልኩ ነው መቅረብ የሚችለው ማለት ነው። በፈለጋችሁት በምትወዱት እቃ ለምግብነት ትኩሱን አቅርባችሁ መመገብ ይቻላል ማለት ነው። አሁን ይሄ ተልባ ያለበት ነው፣ ይሄኛው ተልባ የሌለበት። ልዩነቱ ይሄ ነው እንጂ እንግዲህ ምንም አንድ ነው ማለት ነው። አሁን አጥሚት በርከት አድርጎ ከተሰራ ከአንድ ኩባያ በላይ መጠጣት ሊያስቸግር ይችላል። ከፈለጋችሁ የፍላጎት ጉዳይ ነው የመጠጣት። ግን ከተረፈ ፔርሙስ ውስጥ ነው መቀመጥ ያለበት። ምክንያቱም ትኩሱን ሲጠጣ ነው ጥሩ የሚሆነው። ከቀዘቀዘ ደግሞ እንደ ዳቦ እየወፈረ ስለሚመጣ ሊያስጠላ ይችላል። ሌላው ፔርሙስም ባይኖር ቢወፍርም እንደገና አሙቆ መጠቀም ይቻላል። ግን ፔርሙስ ካለ የቀረውን በፔርሙስ አድርጎ በተፈለገው ሰዓት መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬው የአጥሚት አሰራራችን እዚህ ላይ ያበቃል። አመሰግናለሁ። ደህና ሁኑ።